አሸባሪ ህወት ኢትዮጵያን ለማፍረስ ትንኮሳ ከጀመረ አንስቶ የተሳሳቱ መረጃዎችን በማሰራጨት ዓለም አቀፉ ማህበረሰብ እያደናገር እንደሚገኝ ይታወቃል ለዚህ ሴራው ደግሞ የትዊተር ማህበራዊ ትስስር ገጽን ዋነኛው መሳሪያ አድርጎ እየተጠቀመበት ይገኛል አሸባሪ ቡድኑ ሰሞኑን አዲስ የሰው የጥፋት እቅዱ በአማራና ፋር ክልሎች ወረራ ለመፈጸም የሽብር ቡድኑና አጋሮቹ መንግስት ጥቃት ሊፈጽምብን ወሮናል የሚሉ የማደናገሪያ ፕሮፓጋንዳዎችን በትዊተር ገጽ ላይ በመለጠፍ ትኩረት ለማስቀየር ጥረት እያደረጉ እንደነበረም ይታወሳል ይህን የተመለከቱት በሀገር ውስጥና በውጭ የሚኖሩ አገር ወዳድ ኢትዮጵያውያን የአሸባሪ ቡድኑን የሴራ እቅድ ለማክሸፍ በትዊተር ዘመቻቸው እያጋለጡ ይገኛሉ ባካሄዱት የትዊተር ዘመቻ ማሸባሪ ህወት በአማራ ክልል ውጫሌና ወሎ አካባቢዎች በከፈተው በከባድ መሳሪያ የታገዘ ጥቃት ሕፃናት የሚማሩበት ትምህርት ቤትን ጨምሮ በንጹሐን ላይ ጉዳት ማስከተሉን አጋልጠዋል እንዲሁም በአፋር ክልል በፈጸመው አዲስ ወረራ በጭፍራ አካባቢ በንጹሐን ላይ በፈጸመው የሽብር ጥቃት ከ30 በላይ ንጹሐን ዜጎች ሲገደሉ በሰብልና በመሰረተ ልማቶች ላይ ውድመት መፈጸሙን አገር ወዳድ ኢትዮጵያውያኑ በትዊተር ዘመቻቸው ማጋለጥ ችለዋል በሌላ በኩል በትዊተር ዘመቻው ስለ ኢትዮጵያ ወቅታዊ ጉዳይ እውነተኛ መረጃ ሳይኖራቸው መንግስት በትግራይ ክልል ጥቃት እየፈጸመ ነው በሚል በትዊተር ላይ በውጭ ሀገር ዜጎች የተለጠፉ መልእክቶችን በተመለከተ አገር ወዳድ ኢትዮጵያውያን ትክክለኛ መረጃ በመስጠትም ተረባርበዋል